እንኳን ለ1442ኛው የኢዳል ፈጥር በዓል በሰላም አደረሳችሁ። በድጋሚ ከአዲስ ቴሌቪዥን አዲስ ሚዲያ ኔትወርክ ወደ እናንተ እየደረሰ ያለው ልዩ የበዓል ዝግጅታችን እንደቀጠለ ነው። አሁን ደግሞ ቆይታ የምናደርገው ከሃያት ናስር ወይም ብዙ አድናቂዎቿ አዩቷ ይሏታል ምናቃት እንግዲህ በቲክቶክ ስራዎቿ ነው። ከሷ ጋር ቆይታ እናደርጋለን። ስለ ስራዎቿ እናወራለን፣ ስለ በዓል እናወራለን። ጥሩ ጊዜ እንዲሆንላችሁ ከኛ ጋር እንመኛለን። አዩታ ሃያት ናስር እንኳን ደህና መጣሽ። እንኳን አደረሰሽ። እንዴት ነው ጾም ረመዳን እንዴት አለፈ? ረመዳን ደስ ይላል። ተኑሮ ያው እንደ ቤት አይደለም ያለው ግቢ ነው። ያው ባይሆንም የኢባዳ ወር ነው። ደስ ይላል በጣም። ትምህርት ላይ ነሽ? ትምህርት ላይ ነኝ። ስለዚህ ትምህርትና ጾም እንዴት አስኬድሽው? ያው ከባድ ነው፣ ግን ያው እንግዲህ እንደምንም አድርገን አቻችለ ነው ያለፍነው ነው። ረመዳን ሴቶች ብዙ ስራ ይበዛባቸዋል። ቀን ሙሉ ምግብ ማዘጋጀቱ፣ ቤት ማጽዳቱ፣ ማታ ደግሞ አፍጥር ላይ ሰብሰብ ተብሎ ነውና የሚፈጠረው እነሱን ሁሉ ማስተናገዱ፣ ምሽቱንም ገፋ እስኪል ድረስ አብሮ መቆየት አለና እንደው አንቺ የሴቶች ስራ ላይ የትኛው ላይ ነው የምትሳተፊው? እኔ ብዙ ጊዜ በፈጢራ አለ፣ ፈጢራ የሚባል ብስኩት ነው እና ብስኩት አለ፣ ሳምቡሳ፣ እሱ ላይ ትንሽ ጎበዝ ነኝ እና እሱ ላይ ነኝ ብዙ ጊዜ እሱ ላይ ነው እንትን ነው። እስልምና እምነት ተከታዩ ዘንድ ብቻ ነው የፈጠረው በተቻለ አቅ። ብዙ ጊዜ እኛ ቤት እንግዳ ይበዛል፣ ትንሽ ብዙ ዘመድ ብዙ ነው እና ሰው ይመጣል በጣም። እንግዲህ ያው ከጉድ ጉድ እያለን በማስተናገድ ነው የምናልፈው። ዛሬ ከአዲስ ቴሌቪዥን ጋር ነው የኢድን በዓል እያከበርሽ ያለሽው፣ ግን ከዛሬ ውጭ የነበሩትን በዓላት እንዴት ነበር የምታከብሪያቸው? ጠዋት ጀምሮ እንግዲህ ኢድ ስርዓት አለው እስከ ምሽት ድረስ እና እንዴት ነው የምታሳልፊው? በጠዋት ተነስታ እናቴ ገንፎ ትሰራልናለች። ብዙ ጊዜ ሌሊት ላይ ገንፎ ይበላል እና ገንፎ በልተን ከዛ ኢድ ሰላት አለ። ኢድ ሰላት ሰግደን ከዛ አያቴ ቤት ዚያራ ሄደን ከዛ ደግሞ ስንመለስ እኛ ጋር አሉ ዚያራ የሚመጡ። ከዛ በማስተናገድ ብቻ ደስ ይላል። በቃ እንዲ ስንዋከብ ነው የምናልፈው እና ደስ ይላል በጣም። እንደዚህ በቃ ቢዚ ሆነሽ ነው የምታሳልፍ? ቢዚ? አዎ፣ ብዙ ጊዜ ቢዚ ነን። ያምር በጣም ደስ ይላል። እንግዲህ ዛሬ ደግሞ ይህንን በዓል ካለው ጊዜ ላይ ቀንሰሽ ነው እንግዲህ የምትጠያየቂበትን ጊዜ ቆጠብ አድርገሽ ለእኛ የሰጠሽ እና በጣም እናመሰግናለን። እስኪ ወደ ስራዎችሽ እንምጣ። ደግሞ ቲክቶክ ላይ ነው እንግዲህ ስራዎችሽን ያቀረብሽ ያለሽው። ወደ ቲክቶክ የመጣሽበት አጋጣሚ እንዴት ነበር? ድንገት ነው ያው ስልክ ስቀይር ድንገት ጀመርኩኝ። ተቀብዬ ይህንን አፕሊኬሽን ተቀብዬ ድንገት ነው የጀመርኩት እና ምንም ሳይታሰብበት ነው እንግዲህ እስካሁን ያው አንድ አመት ሆነኝ አሁን እና አሪፍ ነው። ከዚህ በፊት በቲክቶክ ይለቀቁ የነበሩ ስራዎች ትመለከች ነበር? አዎ፣ በጣም ነበረ የማየው እና ደስ ይሉኛል። በቃ ቀናባቸው ነበረ። ከዛ እስኪ ልሞክረው ብዬ እኔም ሞከርኩት። አሁን በጣም ነው የምዝናናበት፣ ደስ እያለኝ ነው የምሰራው። ወደሽ የተዝናናሽ የምትሰሪው ስራ ነው? አዎ፣ ደስ እያለኝ ነው የምሰራው በጣም። ምን አይነት ስራዎችን ነው የምታቀርቢው? እኔ ሊፕሲንክ ነው በማስመሰል ነው የሌላ ሰዎችን ስራዎችን ቆርጠን በድምፁ ብቻ እያስመሰልን ነው የምንሰራው። በፊት ጀምሮ የተሰሩ ስራዎችን ቀድምሽ ትመለከቻለሽ ማለት ነው? ከዛ በኋላ ነው ለእኔ ይሆኑኛል የምታያቸውን መርጠሽ? መርጬ ከዛ ሸመድዳለሁ። በጣም ነው የምሸመድደው። በጣም ብዙ ሰዓት ነው በቃ የሚፈጅብኝ መሸምደዱ። ከዛ እንግዲህ እናወጣዋለን። ምን ያህል ስራዎች እንደሰራሽ በቁጥር ታውቂያቸዋለሽ? አላቅም፣ መቶ ምናምን ይሆናል መሰለኝ። እሺ፣ ደግሞ በሌላ መልኩ ስናነሳው በሳምንት በወር በምን ያህል ጊዜ ነው ቲክቶክ ላይ ስራሽን የምትለቂ? ድሮ ብዙ ጊዜ ነበረ የምለቀው ቤት እያለው ሰመር ላይ ዝግ በነበረ ጊዜ የኮቪድ በሽታ በተመለከተ ዝግ ነበር የሆነ ጊዜ ትምህርትና በጣም ነበረ ያኔ የምለቀው። ከዛ ግቢ ስገባ ያው ክላስ አለ ቢዚ ትሆኛለሽ እና በሁለት ሳምንት አንዴ ምናምን ጀመርኩ የመልቀቅ። ጠፋሁኝ ክላስ ስጀምር። ከምትሰሪው ስራ ጋር የተያያዘ ነው ትምህርትሽ? አይደለም፣ አይደለም፣ በምንም አይገናኝም። ኮምፒውተር ሳይንስ ተማሪ ነኝ። በቲክቶክ ስራቸውን ብዙ ከሚታይላቸው መካከል አንዷ ነች፣ ከግንባር ቀደሞቹ መካከል ማለት ይቻላል። እና የአድናቂዎችሽን ብዛት ማወቅ ይቻላል? እስከ አሁኗ እስከ አሁን 346,000 ነበር። አሁን ሳየው 346,000 ነው። ስለዚህ ዛሬ የኢድ
አልፈጥርም በዓል ከአዲስ ቴሌቪዥን ጋር እስከምታሳልፊያት እስካሁን አደጋ ነበር 346000 ተከታዮች አሉሽ በጣም ብዙ ነው በጣም ብዙ አድናቂዎች አሉሽ እንደምን ይሰማሻል ወይ ደስ ይለኛል እኔ በጣም ነው ደስ የሚለኝ በጣም ቲክቶክ ምን እድል ፈጠረልሽ ላንቺ ብዙ እድል ፈጥሮልኛል ፊልም ላይ አሁን ገብቻለሁ ፊልም እየሰራ ነው ስራዎች ይመጣሉ የማስታወቂያ ስራዎች እንግዲህ ገንዘብም ይዞ መጥቷል ማለት ይችላል እዝናናበታለሁ በቃ ስሰራው ደስ ይያለኝና ዘና ይያልኩበት ነው የምሰራው ከሱ ባለፈ ያው ብር እያመጣ ነው ሀብት እየመጣ ነው ሀብት እየመጣ ዝና ብቻ አይደለም ዝና ብቻ በጣም ደስ ይላል እንግዲህ ወደ ፊልም ኢንዱስትሪው እየመጣሽ እንደሆነ ሰምተናል እንደው በምን አይነት ፊልም ነው የመጣሽው ረዳት ተዋናይ ነኝ እሱ ፊልም ላይ ቆንጆ ፊልም ነው እንደምን የመጀመሪያ ቢሆንም እየፈራውን ቢሆን እንደምንም እንተምብያለሁ ያሰዋለሁ ርዕሱ ሰጪና ተቀባይ ይሰኛል አታለቀዋል ሰጪና ተቀባይ ለይታ በቅቷል ላው ለይታ ሰጪና ተቀባይ እንዴት አገኘሽው ታዲያ የፊልም ስራን ቲክቶክ እንግዲህ ብቻሽን ሆነሽ ዘግተሽ ቤት ምትቀርጹ ቀረጻ ነው ይሄ ደግሞ ሰው ተሰብስቦ ብዙ ቀን የሚያደክም ብዙ ልፋትም ያለው ነው እና እንዴት ተወጣሽው በጣም ይከብዳል ከምነግርሽ በላይ እኔ ከበደኝ በጣም ይከብደኝ ድምጼ ደግሞ ትንሽ ዝቅ ይላል እኔ ያው እና በጣም ያስቸገርኳቸው ግን እንደምንም ክሩ ደስ ይላል እና በርቺ አይዞሽ ምናምን እያበረታቱኝ እንደምንም እንግዲህ ተፈጥቻለሁ ያስባለሁ እንጂ ከባድ ነው በምንም አይገናኝም ከቲክቶክ ጋር ብቻዬን ነው የምሰራው በሪን ዘግቼ ማንንም ሰው ሳይመጣብኝ ነው የምሰራው ያኛው ይሄ ዳይሬክተር አለ ታውናችኋል ነው በጣም ያስፈራል ብቻ ተመልካቾቻችን እንግዲህ አዩታ በጣም ሲበዛ አይናፋርናት በስራዎቿ እንደምናውቃት ደፋር እንዳትመስላችሁ ወደ ፊልም ስራ መጥቻለሁ ስትል በጣም ገርሞኛል ምክንያቱም ብቻን ዘግቶ ከመቅረጽ ሰው ወደ ተሰበሰበበት መምጣት ከባድ ነውና አላስቸገርሽም ካንቺ ፍርሃት በጣም ፈርቻለሁ በጣም በጣም ብዙዎቹ እንደሚያደንቁሽ አቃለሁ ላንቺ የደረሰሽ የተለያድናቆት መልእክት ሊሆን ይችላል ስጦታም ሊሆን ይችላል ወይም በሌላ መልኩ ይመጣልሽ አድናቆት ካለ እሺ ባይ በቅርብ ነው በረመዳን ነውና ሐዋሳ ላይ ነው ፒያሳ አካባቢ አንደኛው በቃ ዝም ብላ አየችኝ ዩቲ ነሽ አለችኝ በጣም በቃ ደስ አላት ብራውን አይታኝ ምን ላርግልሽ ምናምን አለችኝና በቃ ተይመን መግዣ ብላ ከብርሳ ውስጥ 100 ብር ሰጠችኝ እና በቃ በጣም ነው ደስ ያለኝ በጣም ወላሂ በጣም ነው ያመሰግናለሁ እና አሁንም አመሰግናለሁ የተለየ አድናቆት ያገኘሽበት ስራሽ የትኛው ይሆን ብዙ ቪው ያለውና ብዙ ላይክ ያለው ሃሹ ጊቴ የሚል አለ ሃሹ ጊቴ የሚለው ነው ብዙ ቪው ያለውና ሰውም እሱን ነው የሚወደው መንገ ላይ ምናም ሳይ ሃሹ ጊቴ ይልሻል ከጽል ስሙ እስከመው አዎ እስከመው ደርሳልና እሱ ነው ብዙ እንትን ያገኘው እንደው አይተሹ ቲክቶክ ላይ ይሄ ነገር መቅረብ የለበትም ያናደድሽ ነገሮች አሉ አው ድሮ መዝናኛ ነበር ቲክቶክ አምና እኛ እንደጀመረን አካባቢ በጣም መዝናኛ ነበር አሁንም ትንሽ በቃ እንትን አለ ተበላሸ ስለ ፖለቲካ ነው ብዙ ጊዜ ስድብ ነው ከዛው ግን ከዚህ ወገን ስድብ ነውና እንደሮ ተመልሶ ቢሆን ደስ ይለኛል በቃ መዝናኛ ብቻ ቀልድ ብቻ ያለበት ቢሆን ደስ ይለኛል ቢዝነኛ ሆነሻል ነው በቁጥር እንኳን ቆጥረን የደረስንበት 346000 እጅሽ ላይ ያሉ አድናቂዎች አሉሽ እንግዲህ ደግሞ እንደኔ ደግሞ ያየ እንዲሁም ያልፍ ደግሞ አድናቂ ኖርሻል ዝነኝነት ምን አስገኘልሽ ዝነኛ ነሽ በቃ ካሽን ሽልኝ ደስ ይላል ሰው ጋር ያለው ነገር ደስ ይላል ሰላምታው ደስ ይላል መንገድ ላይ የታክሲ በቃ ይከፍሉልሻል ብቻ በጣም ሰው ጋር ያለው ነገር ደስ ስለሚል ደስተኛ ነኝ በጣም ስነኛ በመሆን ያለው ግን ደስተኛ ነኝ በጣም ስነኝነት ጠቅሞሻል አዎ በቃ ሰው ከወደደሽ ምን ትፈልጊያለሽ የተለያዩ ርዕሰ ጉዳዮችን ታነሻለሽ በስራዎችሽ ላይ የተለያዩ ሐሳብ አላችሁ ስራዎች የተለያየ መልክም አላቸው በየጊዜው ምታቀርባቸውና እንደው ስለ ሰላም ወይም ደግሞ አሁን ወቅታዊ ስላለው ስለ ኮቪድ-19 ወረርሽኝ እንደው ከዚህ ጋር የተያያዘ ስራዎች ሰርተሽ ከሆነ እስካሁን አልሰራውም ግን አስባለሁ ለምሳሌ አስባለሁ አይቀርም ሰራለሁ ብዬ አስባለሁ ምን ያስደስታታል አዩታ እኔን ዱዓ ሲደረግልኝ በጣም ደስ ይለኛል ለአንድ ሰው አንድ ነገር አድርጌ ያ ሰው መልሶ ዱዓ ሲያደርግልኝ በጣም ነው ደስ የሚለኝ በጣም እና ዱዓ ያስደስታታል
ዛሬ እንግዲህ የ1442ኛው የኢዳል ፈጥር በዓል ላይ ነው ያለነውና በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልጊው ወይም ቀረ የምትዩ ሐሳብ ካለ ትገልጪ ደስ ይለኛል። ለመላው እስልምና እምነት ተከታዮች ለአድናቂዎች እንኳን ለ1442ኛው የኢዳል ፈጥር በዓል በሰላም አደረሳችሁ። ለቀጣዩም አመት ያድርሰን። ተመልካቾቻችን እንግዲህ ሀያት ናስር በጣም አይናፋርናት በተቻላቅም ጥያቄዎችን ልታብራራልኝ ሞክራለች። ነገር ግን ዛሬ የኢድ አልፈጥር እንግዳችን ስለሆነች ደግሞ ከልብ እናመሰግናታለን። ቀሪ ዝግጅቶቻችን ወደ እናንተ መድረሳቸውን ይቀጥላሉ። አዲስ ቴሌቪዥን፣ አዲስ ሚዲያ ኔትወርክ የኢድ አልፈጥር በዓል ስራዎቻችንን እንድትከታተሉን ባክብሮት እንጋብዛለን። ስለተከታተላችሁን ግን ከሀያት ጋር ያደረግነውን ቆይታ ስለወደዳችሁልንም እናመሰግናለን።